ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋና ስቱዲዮ የሳቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር ምስል ያሺም አብሬያችሁ ቆይታ አደርጋለሁ እስከ ዜናዎቹ ፍጻሜ አብራችሁን ቆዩ አውጡት ከፓርላማው የተሰኘው የአቡሽ ዘለቀ የሙዚቃ ቪዲዮ በአንድ ቀን ብቻ በዩትዩብ ከ 4140 በላይ ተመልካች ተመልክተውታል ፖለቲካዊ ይዘት ያለው ሙዚቃው በዜጎች ላይ የደረሰ ያለውን ሰቆቃ እንዲቆም መፍትሄ እንዲመጣ የሚጠይቅ ይዘት አለው አርቲስቱ ሙዚቃው በአነሳው ፖለቲካዊ ሀሳብ በብዙ ተመልካቾች ዘንድ አድናቆትን አግኝቷል አጎና ተጨማሪ አለው ከፓርላማ ወጡት የተሰኘው የአቡሽ ዘለቀ ሙዚቃ የተለቀቀበት የዩቲዩብ ገጽ የሀሳብ መስጫ ላይ እሰየው ይስማው የተባሉ አስተያየት ሰጪ ያንተን አይነት ድንቅ ወጣት ኢትዮጵያዊ ያብዛልን አቡሽ እናመሰግናለን ከዘሪ ይልቅ ህዝብን እና ኢትዮጵያን የመረት ሲሉ ለአቡሽ ዘለቀ አድናቆታቸውን ገልጸዋል ሙዚቃው በተለቀቀ በአንድ ቀን ብቻ ከአራት መቶ አስራ በላይ ተመልካቾች ያዩት ሲሆን ከተመለከቱት ውስጥ ወደ ሺህ የሚጠጉት ተመልካቾች ስለ ሙዚቃው አስተያየታቸውን በሐሳብ መስጫ ገጹ ላይ ሰጥተዋል። በሙዚቃው ላይ አስተያየታቸውን ከሰጡት መካከል ወርሊድ ኮኔክተር የተባሉ ተመልካች ሙዚቃውን እየሰማው ሳላውቀው በንባት አጠቡ። አቡሽ ረጅም ዕድሜና ጤና ይስጥህ። በወሎ እናቶች ስም ሲሉ አድናቆታቸውን ለአርቲስቱ ገልጸውለታል። ሌላኛው አስተያየት ሰጪ በበኩላቸው አቡሽ እግዚአብሔር ካንተ ጋር ይሁን ከእውነትና ከተገፉት ጎን መቆም በምድር ዋጋው መንገላታት ነው አንተ ግን ከህሊና ዳ ነጻ ሲሉም ጽፈዋል በገጹ ላይ አስተያየታቸውን የሰጡት ተመልካቾች ለአርቲስቱ አድናቆታቸውን ገልጸዋል ሙዚቃው ከያዘው ፖለቲካዊ ይዘት አንጻርም በማህበራዊ መገናኛ መነጋገሪያ ሆኗል ለመሆኑ ይህ በብዙዎች ዘንድ መነጋገሪያ የሆነው ከፓርላማ ወጡት የተሰኘው ሙዚቃ ይዘቱ ምን ይሆን ሙዚቃው የሚጀምረው ሰላም እንዲመጣ በሚመርቁ የወሎ እናቶች ነው ሲቀጥልም አርቲስቱ በሙዚቃው ግጥም የወሎዋን ቆንጆ ምስለኔውን ሳይሰማ እንደሚወዳት ይገልጻል ዳኛው ፍቅር እንጂ ሌላ ማንም ከልካይና ሰጫ አለመኖሩንም ያነሳል ቢልም መለያየት እንደማይችሉ በፍቅረኛሞች መስሎ ህዝብ እንደማይለያይ የወቅቱን የሀገራችንን ሁኔታ ያስረዳል በስንኞቹም ስንተ ዘላበዱ ስንተ የታዘብናቸው ከሳሽን ፈራጅም ሆነና አየናቸው አያውቁት እንዳልንል ከአይናቸው መችርቆ የሚያገዛግዙን ልክ እንደማሰንቆ በማለትም ያለውን የወቅቱን መመገዳደል ሁኔታ ይገልጻል በእናንተን ቱፈንቶ ነፍስ እየገበርን የካቻምናውን ቅፋት ዘንድሮም ከመታን የታለ እውቀታችሁ ያለንን ካሳጣን በማለትም የወቅቱን የሀገራችንን ፖለቲካና ፖለቲከኞችንም ይተቻል ሰማያዊ ለብሶ በውስጡ መርዝ ይዞ ስንቱ መንገድ ሳተ ያችን አንቀጽ መዞ በማለትም የዜጎች እርስ በርስ መተላለቅ ምክንያት ምን እንደሆነ በግልጽም ያስቀምጣል በዚህ የተነሳም ብዙ ማጣታችንና ሰው የጻፈው ነገር ፍጹም አለመሆኑን በማንሳትም አዲስ ሀሳብ በማምጣት እንዲያከስሙት ወይም እንዲያክሙት በሙዚቃው ስንኞቹን ይጠይቃል በኢትዮጵያ አርባ በመቶ የሚሆኑ ዜጎች በገንዘብ ጦት ወደ ህክምና እንደማይሄዱ ጥናቶች ማመልከታቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ ምክትል ጠቅላይ ሚኒስትሩ ይህንን ይፋ ያደረጉት በስቀመጡት መልእክት ሲሆን በህክምና ጦት የዜጎች ህይወት እንደሚያልፍና የአካል ጉዳት መከሰቱን አመላክተዋል አቅም የፈጠሩ ዜጎችም ከፍ ያለ የጤና እክል በሚገጥማቸው ጊዜ ደክመው ያፈሩትን ሀብት ንብረት በመሸጥ በብድር በመዘፈቅ በመጨረሻም ለልመና በመዳረግ ሲቸገሩ መመልከት የተለመደ መሆኑን ገልጸዋል ይህን የዜጎች የህልውና ፈተና ለማስወገድ የጤና መድን ስርዓት በአዋጅ ተቋቁሞ ወደ ስራ መግባቱና የጤና መድናችን የዜጎችን ጤና ለማልማት ፍትሐዊ ተደራሽና ዘመናዊ የጤና አገልግሎትን ለማዳረስ ሁነኛ ዘዴ መሆኑም አመላክተዋል ኢትዮጵያ ከሌሎች ሀገራት ዘጊታ የጀመረች ቢሆንም የጤና መድናችን በኢትዮጵያችን በ894 ወረዳዎች 45 ሚሊዮን ዜጎችን ተጠቃሚ ማድረጉ ታላቅ ስኬት ነው ብለዋል የጤና መድን ስርዓትን የበለጠ እንዲስፋፋ ዛሬ ከክልል እርሰን መስተዳደሮች የፌዴራል ና የክልል የስራ ኃላፊዎች ከህብረተሰብ ተወካዮች ባለድርሻ አካላት ጋር ምክክር አካሂዷል የማህበረሰብ አቀፍ የጤና መድን ምክር ቤትን በይፋ ማስጀመራቸው በመልክታቸው አመላክ አረጋግተዋል የጤና መድህን የሚተገበረው በቱባው ባህላችን ያለውን እርስ በእርስ የመደጋገፍ ልማድ እየተዋሰም ጭምር መሆኑ ዜጎች ሁሉ እየተደጋገፉ የስርቱ ተጠቃሚ እንዲሆኑ አቶ ደመቀ ጥሪያቸውን አቅርበዋል የኢትዮጵያ ሀገራዊ ምክክር ኮሚሽን በቀጣይ ሊደረግ ለታቀደው ምክክር የተሳታፊዎች ልየታና አጀንዳ አሰባሰብን በተመለከተ ከኦሮሚያ ክልል አመራሮችና የህዝብ ተወካዮች ጋር በአዳማ እየተወያየ ይገኛል ሀገራዊ ምክክሩ አካታችና አሳታፊ እንዲሁም ህዝብ በባለቤትነት እንዲመራው በማድረግ ውጤታማ እንዲሆን እየተሰራ መሆኑን በውይይቱ ላይ ተነስቷል። ውይይቱን ያስጀመሩት ኮሚሽነር ዘገያ ሰፋው ምክክሩ አሸናፊና ተሸናፊነት የሚስተዋልበት ሳይሆን የጋራ ተጠቃሚነት የሚረጋገጥ በት ነው ብለዋል ሀገራዊ ኮሚሽኑ ገለልተኝነቱን ጠብቆ ይሰራል ያሉት ኮሚሽነር ዘገየ የተሳታፊዎችን ልየታና የውይይት አጀንዳዎች ያሰባስባል ብለዋል ኮሚሽነር መሀመድ ድሪድ በበኩላቸው የተለያዩ ሀገራት ውይይቶችን ጀምረው አካታች ባለማድረጋቸው ውጤት ሳያገኙ መቅረታቸውን ገልጸው ኢትዮጵያ ከዚህ ትምህርት ወስዳ ውጤታማ ምክር ልታደርግ ይገባል ብለዋል ከኦሮሚያ ክልል አመራሮችና የህዝብ ተወካዮች ጋር እየተደረገ ያለው ውይይትም ኮሚሽኑ በቀጣይ በሚሰራቸው ስራዎች ላይ ከመግባባት ላይ የሚደ ደረስበት ነው ተብሏል ለሁለት ቀናት በሚቆየው ውይይት የምክክር ጽንሰ ሀሳብ የምክክር ተሳታፊዎች ልየታ ና የውት አጀንዳዎች አሰባሰብ በተመለከተ በሚነሱ ጥያቄዎች ላይ ማብራሪያ ይሰጥባቸዋል ተብሏል በአዲስ አበባ ከተማ ከሁሉም ክፍለ ከተሞች የተማሪ ወላጆች ከአፍ መፍቻና ተጨማሪ የሀገር ውስጥና የውጭ ቋንቋዎችን በትምህርት ስርዓቱ ለማካተት በተጠናው የብዝሀ ቋንቋ አተገባበር ጥናት ላይ እየተወያዩ መሆኑ ተገለጸ ከቶብ ዩኒቨርሲቲ ለብዝሀ ቋንቋ አተገባበር ያደረገው ጥናት አስመልክቶ ወላጆች የሚሰጧቸው ሀሳቦች ለብዝሀ ቋንቋ አተገባበሩ ና ለመማር ማስተማሩ ሂደት ስኬታማነት እንደ ተጨማሪ ግባት እንደሚወስዱ የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽፈት ቤት ውይይት አቶ መለሰ አለሙ ተናግረዋል ውይይቱ ከቅርበት ከተደራሽነት ከተጠቃሚነት እንዲሁም ከማህበራዊ ኢኮኖሚያዊና አስተዳደራዊ ጉዳዮች አንጻር የጥናቱ ውጤት ምን እንደሚመስል ከወላጆች ጋር የጋራ ለማድረግ ተጨማሪ ግባት ለማግኘት ታሳቢ ያደረገ ነው መባሉን የከንቲባ ጽፈት ቤት መረጃ ያመላክታል የመከላከያ ሰራዊት በየትኛውም ጊዜ የሚሰጠውን ግዳጅ በአስተማማኝ ብቃትና በአነስተኛ ኪሳራ መወጣት በሚያስችለው ቁመና ላይ እንደሚገኝ የሰራዊቱ አመራሮች ገለጹ ከሰራዊቱ ከፍተኛ አመራሮች መካከል ብርጋዴል ጀኔራል ዘውዱ ሰጣርጌ እንዳሉት በስልጠና በአካል ብቃት የዳበረ ሰራዊት መገንባቱ ማንኛውንም ተልኮ በውጤትና በአነስተኛ ኪሳራ ለመፈጸም ያግዛል ሰራዊታችን ባሳለፍናቸው ግዳጆች ያሳየው ተጋድሎ ቁርጠኝነትና የአለም አጽናት ሀገር ወዳድነቱ ያሳየ ነው ብለዋል ከፍተኛ አመራሩ በስልጠና ራስን ማብቃት የሀገሪቱን ሰላምና ልማት ለማስቀጠል ዝግጁ መሆንን የሚገልጽ ተግባር መሆኑንም ተናግረዋል የሱማሌ ክልል ርዕሰ መስተዳደር አቶ ሙስጠፊ መሐመድ በዶሎ ዞን ወርዴር ከተማ የተለያዩ ፕሮጀክቶችን መርቆ ከፈተ እርሰ መስተዳደሩ በ100 ሚሊዮን ብር ወጪ የተገነባው የወርዴር ሆስፒታል ና የደም ባንክ መርቀው የከፈቱ ሲሆን በምረቃ ስነስርዓት ላይ ባደረጉት ንግግርም ባለፉት 30 ዓመታት በክልሉ ስምንት ሆስፒታሎች ብቻ እንደነበሩ ጠቁመዋል ከለውጡ ማግስት ብቻ ዘጠኝ ደረጃቸውን የጠበቁ ሆስፒታሎች ተገንብተዋል ብለዋል የክልሉ ጤና ቢሮ ሀላፊ ዶክተር ሙሳ ሙሳ አህመድ በበኩላቸው ሆስፒታሉ ለዶሎ ዞን እና አካባቢው የተሟላ አገልግሎት ይሰጣል ብለዋል በሌላ በኩል ርዕሰ መስተዳደሩ በ130 ሚሊዮን ብር ወጪ የተደረገበት የወርዴር ከተማ የ24 ሰዓት የኤሌክትሪክ አገልግሎትን መመረቃቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽፈት ቤት የተገኘው መረጃ ያመላክታል ባለፉት አራት የለውጥ አመታት ብቻ ከ66 የክልሉ ትላልቅና አነስተኛ ከተሞች የ24 ሰዓት የኤሌክትሪክ ተጠቃሚ ማድረግ መቻሉን አቶ ሙስጠፌ ገልጸዋል የጉምሩክ ኮሚሽን ከታሳስ 14 እስከ 20 ቀን 2015 ዓ.ም ተመረጥ ባደረገው ክትትል የገቢና የውጭ ኮንትሮባንድ እቃዎች በድምሩ ከ166 ሚሊዮን ብር በላይ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽፈት ቤቶች መያዙን አስታወቀ በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት ነዳጅ የቁም እንስሳት ኤሌክትሮኒክስ ቡና መድኃኒት ተሽከርካሪዎች የመዋቢያ እቃዎች የጦር መሳሪያዎች ጫት አደንዛዥ እጾች የምግብ እና የተለያዩ ሀገር ገንዘቦች እንደሚገኙበት ኮሚሽኑ ገልጸዋል በ205 ዓ ም በየሺህ ጋብቻ ፕሮግራም ጋብቻቸውን የፈጸሙ ጥንዶች 1ስኛ ዓመት የጋብቻ በዓላቸውን አከበሩ በክብረ በዓሉ ላይ ከ10 ዓመት በፊት ጋብቻቸውን ፈጽሞ የነበሩት ጥንዶቹ ከነልጆቻቸው ተገኝተዋል በዝግጅቱ ላይ የአሜንት ኢንቨስት ከተለያዩ ብሔር ብሔረሰቦች የተውጣጡ አን 00 ሙሽሮችና ከአፍሪካ አገራት መቶ ጥንዶች የሚሳተፉበት የጋብቻ ዝግጅት ምዝገባ መጀመሩም ተበስሯል የያምኔት ኢቨንት ድርጅት እና አጋሮቹ ቤተሰብን መመስረት እና ማጠናከር ሀገርን መገንባት ነው በሚል መሪ ቃል በጎተራ ማሳለጫ በተዘጋጀው ታላቅ የሰርግ ስነ በአንድ ጀንበር አንድ ሺ ሙሽሮችን ሰርግ በማድረግ ትልቅ የማህበራዊ ኃላፊነቱን ተወጥቷል የሚኒስተር መስሪያ ቤታችን ባለጥንዶችን በአንድ ቦታ ከተለያዩ የኢትዮጵያ ክፍሎች አምጥቶ ትዳር እንዲመሰርቱ እና ኢትዮጵያዊ አንድነትና አብሮነትም ብሎም ክብር የሆነው የቤተሰብ ተቋም እንዲከበርና እንዲመሰረት ላደረጉት ለዚህ ተቋምና ለተቋሙም ሀላፊዎች አመራሮች በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን ዛሬ አስር አመት ዘንድሮ የምናጋባቸው የበለጠ የኢትዮጵያ ተስፋ ሆነው እናገኛቸዋለን ይህንን በትጋት ከሰራተኛና ማህበራዊ ሴቶችና ወጣቶች ሚኒስተር ጋር ሆነን ከድርጅቱ የምኔት ጋር ሆነን እናሳካዋለን ሁሉም ኢትዮጵያዊ ይህንን መጠቀም ይኖርበታል ብያስባለን ውጭ ዜና የሮማ ካቶሊክ ቤተ ክርስቲያን የቀድሞ ሊቀ ጳጳስ ፖፕ ኤሜራተስ ቤኔዲክት 16ድተኛ ባደረባቸው ህምም በ95 ዓመታቸው ከዚህ ዓለም በሞት መለይታቸውን ቫቲካን ይፋ አድርጋለች የወቅቱ የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ ከቀናት በፊት ባወጡት መግለጫ ሊቀ ጳጳስ ፖፕ ቤኔዲክት 16ድተኛ ክፉኛ ህምም ላይ መሆናቸውን ገልጸው ምእሙን እንዲጸልላቸው ጠይቀው ነበር የኮቪድ-19 ወረርሽኝ እየተስፋፋ በመሆኑ የቻይና ባለስልጣናት ስለ ወቅታዊ መረጃዎችን ማጋራት አለባቸው ሲል የዓለም ጤና ድርጅት አሳሰበ ወረርሽኙን ተከትሎ በርካታ ሀገራት ጥለውት የነበረውን ገደብ ባለፉት ጥቂት ሳምንታት ውስጥ አንስተዋል ነገር ግን በቫይረሱ የሚያዙ ሰዎች ቁጥር እየጨመረ በመሆኑ በርካታ ሀገራት ከቻይና የሚነሱ መንገዶችን እየመረመሩ ነው በመሆኑም የዓለም ጤና ድርጅት ባለስልጣናት በቻይና በበሽታው ተይዘው ሆስፒታል የገቡ ጽኑሁ ማን ክፍል ያሉ ያሉና ያጋጠመውን የሞት መጠን በተመለከተ ያለው መረጃ ማየት እንደሚፈልግ ተናግረዋል ከዚህ ባሻገር የተከተቡ ሰዎች አህዝም እንፈልጋለን ብለዋል አሜሪካ ስፔን ፈረንሳይ ደቡብ አፍሪካ ህንድ ጣሊያን ጃፓን እና ታይዋን ቫይረሱ ይዛመታል በሚል ፍራቻ ከቻይና ለሚገቡ መንገደኞች ምርመራ እንዲደረግ ውሳኔ አሳልፈዋል ከቻይና ወደ እንግሊዝ የሚገቡ መንገደኞችም አውሮፕላን ውስጥ ከመሳፈራቸው በፊት ከቫይረሱ ነፃ መሆናቸውን የሚያሳይ ማስረጃ ማሳየት ይጠበቅባቸዋል ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ ለሳቱ ያስኳቸው ዜናዎች እነዚህን ይመስላሉ ከዜናዎቹ ጋር ምስልያሽም አብሬያችሁ ቆይታ አድርጌያለሁ ከቀሪ የይሳት ዝግጅቶቻችን ጋር መልካም ቆይታ